እንደገና እንኳን ከ2009 ዓመት ምህረት ወደ 2010 ዓመት ምህረት እግዚአብሔር በሰላም አሸጋገራችሁ ብዬ ለኢትዮጵያ ቃለ ቤተክርስቲያን አባላት ለአብያተ ክርስቲያናትም ለሀገራችንም ህዝቦች ሚዲያም ለምትከታተሉ ሁሉ መልካም ምኞቴን ገልጣለሁ። በዚህ አጋጣሚ የእግዚአብሔርን ቃል ስለ እግዚአብሔር ቃል ስለ ወንጌል አደራ አብረን እንድናስብ እፈልጋለሁ። መጀመሪያ የማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20 ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን የመጨረሻ የአደራ ቃል እናነባለን። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሰው ሆኖ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደተጠቀሰው ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ እንደሚለው ቃል አምላክ ሰው ሆኖ በምድር ላይ ተመላልሶ በመጨረሻም በመስቀል ላይ ተሰቅሎ ሞቶ ተቀብሮ ሞትን አሸንፎ በሶስተኛ ቀን ተነሳ። በዚያ ከመሞቱና ከመነሳቱ በፊት አስተማራቸው። ህዝቡ በሁለት መንገድ ነው ያስተማረው። አንደኛ ህዝቡን በሰፊው አስተማራቸው። እንደዚሁም ደግሞ 12 ደቀ መዛሙርትን መርጦ ለብቻቸው አስተማራቸው። የጌታችን ኢየሱስ ክርስቶስ ዋና አገልግሎቱ ምን ነበር ብለን ብናስብ አንደኛ ጽኑ ጸሎት ያደርግ እንደነበረ እንመለከታለን። በብዙ ጸሎት ውስጥ በሚልጃ ጸሎት ደቀ መዛሙርቱንም ሲመርጥ ሲያገለግል ሁሉ በጽኑ ጸሎት ያገለግል እንደነበረ፣ ህዝቡን ያስተምር እንደነበረ፣ ደቀ መዛሙርቱን ያስተምር እንደነበረ እንመለከታለን። ሌላም ደግሞ መልካም እያደረገ እየፈወሰ ያገለግል እንደነበረ እንመለከታለን። ጌታ ስለ የእግዚአብሔር ቃል አስተምሮ ከማን ነው የምንማረው ብለን ብንጠይቅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ እኔ እግዚአብሔር ነኝ፣ እኔ የእግዚአብሔር ልጅ ነኝ ብሎ ከቃሉ አይደለም ያስተማረው። ሁል ጊዜ ንግግሩ ከእግዚአብሔር ቃል እየጠቀሰ ነው ያስተማረው። ተጽፏል፣ ከዲያብሎስ በተፈተነበት ጊዜ ተጽፏል፣ ተጽፏል ብሎ ደጋግሞ ከቃሉ እየጠቀሰ ነበር። ንግግሩና አስተምሮ ሁሉ በእግዚአብሔር ቃል የተመሰረተ በአብ ፈቃድ የተመሰረተ ነበር፣ አገልግሎቱ በሙሉ ማለት ነው። ከዚያም ጋር ደግሞ በጸሎት የታጀበ ሕይወት ነው። ሁል ጊዜ ቀን ያስተምር ነበር፣ ሌሊት ደግሞ በጸሎት ያድር ነበር። ብዙውን ጊዜ ከደቀ መዛሙርቱ ተለይቶ ማለት ነው። ደቀ መዛሙርቱንም ስለ ጸሎት አጥብቆ ነው ያስተማራቸው፣ በጽኑ ነው ያስተማራቸው። ለምሳሌ ከተናገራቸው ዋና ዋና ቃሎች ወደ ፈተና እንዳትገቡ ትጉና ጸልዩ፣ ሳይታክቱ ዘወትር ሊጸልዩ እንዲገባቸው ብሎ አስተማረ። ስለ ጸሎት አስፈላጊነት ጌታ በጽኑ ነው ያስተማረው። ከጌታ የምንማረው ዋና ቁም ነገር የእግዚአብሔርን ቃል ማስተማርና መስበክ አንደኛ ሆኖ፣ ሁለተኛ ደግሞ በጸሎት መትጋት፣ ሁለተኛ ሶስተኛ ደግሞ መልካም ማድረግ
አስፈላጊ መሆኑን ከጌታ እንማራለን። በመጨረሻ ደግሞ ወደ ከትንሣኤ በኋላ አሁን ቅድም እንዳነበብነው በዚህ በማቴዎስ ወንጌል 28 ቁጥር 18 እስከ 20 ባነበብነው ክፍል እንዳየን አደራ የሰጠው የወንጌል አስተምሮ ነው። ወንጌልን አስተምሩ፣ ስበኩ፣ ደቀ መዛሙርት አድርጉ ብሎ ነው አደራ የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ። ከምንድን ነው የምናስተምረው? ከእግዚአብሔር ቃል ነው የምናስተምረው። የእግዚአብሔር ቃል ምንድን ነው? መጽሐፍ ቅዱስ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ነው የምናስተምረው። አስተምሯችን በመጽሐፍ ቅዱስ በእግዚአብሔር ቃል የተመሰረተ መሆን እንደሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ ባለው መልእክቱ አስታውቆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20 ከትንሣኤው በኋላ ለደቀ መዛሙርቱ አደራ ሲሰጥ የተናገረው ወንጌልን እንዲያስተምሩና ደቀ መዛሙርት እንዲያደርጉ ነው። ወንጌልን ማስተማር፣ ደቀ መዛሙርት ማድረግ መሰረቱ የእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል የእግዚአብሔር ቃል። የሰው ሕይወት በእግዚአብሔር ቃል እንዲመሰረት ያስፈልጋል። ጌታ ኢየሱስ በዚህ ምክንያት ደጋግሞ ትኩረት ያደረገው የእግዚአብሔርን ቃል በማስተማር ነው። እንዲያውም ስለ እግዚአብሔር ቃል በሉቃስ ወንጌል ምዕራፍ 8 የተናገረው ዘሪ ሊዘራ ወጣ፣ ሲዘራ አንዳንዱ በመንገድ ላይ ወደቀ፣ ሌላው በጭንጫ መሬት ላይ ወደቀ፣ ሌላው በእሾህ መካከል ወደቀ፣ ሌላው በመልካም መሬት ወደቀ ብሎ በመንገድ ላይ የወደቀው፣ በጭንጫ መሬት ላይ የወደቀው፣ በእሾህ መካከል የወደቀው ሲሰናከል በመልካም መሬት የወደቀው 30፣ 60፣ 100 ፍሬ እንዳፈራ ይናገራል። የእግዚአብሔር ቃል እንዲሁ በሰው ሕይወት ስር አይሰድም። የእግዚአብሔርን ቃል የሚቀናቀን ተግዳሮቶች ብዙ ናቸው። ጠላት ዲያብሎስ የልባችን ድካም ራሱ ልዩ ልዩ ሁኔታዎች ይገዳደሩናል። ስለዚህም አጥብቀህ ልብህን ጠብቅ እንደሚለው እንደ እግዚአብሔር ቃል በጥንቃቄ የእግዚአብሔር ቃል ስር ሰዶ ፍሬ እንዲያፈራ ራሳችንን በመግዛት በእግዚአብሔር ቃል ጸንተን ልንተከል ይገባል። ጌታ ኢየሱስ ከቃሉ ጋር የጸሎትን አስፈላጊነት አጥብቆ ነው ያስተማረው። የእግዚአብሔር ቃል ስር ሰዶ እንዲታነጽ የጸሎት ትጋት ያስፈልጋል። በማቴዎስ ወንጌል ምዕራፍ 9 ቁጥር 37 እና 38 ላይ እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት ብሎ ጌታ ተናግሯል። አገልጋዮች የእግዚአብሔርን ቃል ሲያገለግሉ ተግዳሮት አለባቸው። ሰሞችም የእግዚአብሔርን ቃል ሲሰሙ ተግዳሮት አለባቸው። ስለዚህም የጸሎት ትጋት የእግዚአብሔር ቃል ተግዳሮትን አልፎ በሰው ሕይወት ስር ሰዶ እንዲታነጽ ያደርጋል ማለት ነው። የጸሎት ትጋት አስፈላጊ ነው። የእግዚአብሔር ቃልና የጸሎት ትጋት በሰው ሕይወት የእግዚአብሔር ቃል ፍሬ እንዲያፈራ የሚያደርግ ኃይል ነው። ከእግዚአብሔር ቃልና ከጸሎት መራቅ ማለት እርቃንን እንደመቅረት የሚቆጠር ነው። ሁል ጊዜ እንዲያውም አንድ የእግዚአብሔር ሰው ሲናገር የክርስትና ሕይወትና አገልግሎት በየዕለቱ ከእግዚአብሔር የምንቀበለው ሕይወት ነው ብሏል። በየዕለቱ ከእግዚአብሔር የምንቀበለው ሕይወት ነው።
በየሳምንቱም አይደለም በየወሩም አይደለም በየዓመቱም አይደለም በየዕለቱ የምንቀበለው ሕይወት ነው በየቀኑ የምንቀበለው አገልግሎት ነው አንዱ ቀን አሰናክሎን እርቃናችንን ሊያስቀረን ይችላል ባንጠነቀቅ ማለት ነው ከሁሉም አብልጠን መጠንቀቅ ያለብን ስለ እግዚአብሔር ቃል ነው እውነተኛ የጠራ የእግዚአብሔር ቃል በሕይወታችን ጸንቶ እንዲኖር ጥንቃቄ ማድረግ ይኖርብናል ከጌታችን ከኢየሱስ ክርስቶስ አገልግሎት በኋላ የተነሱት ሐዋርያት ስለ እግዚአብሔር ቃልና ስለ ጸሎት እጅግ በመረዳት በየዕለቱ በጸሎት ይተጉ ነበር በእግዚአብሔር ቃል ይተጉ ነበር ይላል የእግዚአብሔር ቃል ከዚያም የተነሳ ታላቅ ኃይል ከነሱ ጋር ይሰራ ነበር የሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር በሁሉም ላይ ታላቅ ጸጋ ነበረባቸው ይላል በአንድነት ሆነው በእግዚአብሔር ቃልና በጸሎት ይተጉ ነበር ይሄ ዋና የክርስትና መሰረት ነው የእግዚአብሔር ቃል መጽሐፍ ቅዱስና የጸሎት ትጋት በአንድነት ቅዱሳን ሆነው መትጋት እንደሚገባቸው ከሐዋርያት እንማራለን ከሐዋርያት አንዱ የሆነው ሐዋርያ ጳውሎስም በአገልግሎቱ ስለ እግዚአብሔር ቃል አስተምሮ ደጋግሞ በመልእክቶቹ አሳስቧል ለልጁ ለጢሞቴዎስ በጻፈው መልእክቱ ሐዋርያ ጳውሎስ ስለ እግዚአብሔር ቃል ጥንቃቄ ስለ እግዚአብሔር ቃል በጥንቃቄ አደራ ማስተላለፍ እንደሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራ እንደሰጠ ሁሉ ሐዋርያ ጳውሎስም እንደዚህ ብሎ ለጢሞቴዎስ አስታወቀው እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብዙ ሰዎች የመሰከሩለትን ከነም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ እንደ ኢየሱስ ክርስቶስ ወታደር ሆነ አብረኸኝ መከራ ተቀበል የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ደግሞም በጫወታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም የሚደክመው ገበሬ ፍሬውንም ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት ጌታ በነገር ሁሉ ማስተዋልን ይስጥህ ሐዋርያ ጳውሎስ ስለ እግዚአብሔር ቃል ተያይዞ መሸጋገር ሲናገር ብዙዎች የመሰከሩለትን ነው ያለው ይሄ የእግዚአብሔር ቃል እውነተኛ የእግዚአብሔር ቃል እንዴት ሲሸጋገር መጣ በእስራኤላውያን ታሪክ እንደምናውቀው ህዝቡ ራሱ ከእግዚአብሔር ቃል ተለይቶ ብሎ በራሱ መንገድ ሄዷል በእስራኤላውያን በምድረ በዳ ጉዞአቸው ስንመለከት ለእግዚአብሔር ቃል ትኩረት አልሰጡም ሙሴ ከእግዚአብሔር ተቀብለው የሚናገራቸው ሌላ ነው እነሱ ከስሜታቸው አውጥተው የሚናገሩት ሌላ ነው እግዚአብሔር ቃሉን ብቻ ሳይሆን ህልውና ራሱ በመካከላቸው ሆኖ ማለት ነው ማናው በየረቱ መውረዱ የእግዚአብሔርን ህልውና የሚገልጥ ምልክት ነው በቀን ዳመና በላያቸው ጋርዶ ያለው የእግዚአብሔር ህልውና በመካከላቸው የመኖር ምልክት ነው በሌሊት ደግሞ እንደ ኮረንቲ ብሎ በላያቸው ዙሪያቸው በሰፈሩበት ዙሪያ በርቶ ያለው የእግዚአብሔር ህልውና ምልክት ነው ካለት የሚወጣው ድንጋይ የጠጡት ውሃ የእግዚአብሔር መለኮታዊ ተአምር ምልክት ነው ከቃሉ ጋር ተአምራዊ የእግዚአብሔር ህልውና ገላጭ ሁኔታዎች አጅቧቸው እያሉ
በእግዚአብሔር ቃል ተረጋግተው ጸንተው መተከል አልቻሉም። ስለዚህ ብዙዎች የመሰከሩለትን ብሎ ሐዋርያ ጳውሎስ ሲናገር ሆ ብሎ ብዙዎች የመሰከሩለትን ማለቱ አይደለም። እስራኤላውያን ራሳቸው የእግዚአብሔር ሰዎች የተባሉት ራሳቸው የእግዚአብሔርን ቃል እውነት እንድትጨብጦ ቃሉ ምን ይላል ብሎ ተረጋግተው አልጨበጡም። ነገር ግን ጥቂቶች ለምሳሌ አንድ ምሳሌ ልጥቀስ። ወደ ኢያሪኮ ከመግባታቸው በፊት ምድሪቱን እንዲሰልሉ የተላኩት 12 ሰላዮች የተላኩት ትልልቅ መሪዎች፣ አቅም ያላቸው መሪዎች ነበሩ። እነዚያ መሪዎች 12ቱ ተመልሰው ወደ እስራኤላውያን ተመልሰው በመጡበት ጊዜ ተከፋፈሉ። በመካከል እርስ በርሳቸው መግባባት አልቻሉ። የራሳቸው ፍርሃት፣ የራሳቸው ስጋት፣ የራሳቸው ሐሳብ ተጭበረበሩ። በዛ የእግዚአብሔር ቃል እንደሚነግረን ኢያሱና ካሌብ ሁለቱ ሰዎች ብቻ እግዚአብሔር ብሎናል፣ እግዚአብሔር ይረዳናል፣ እግዚአብሔር ያወርሰናል የሚለውን የእግዚአብሔርን ከግብጽ ባወጣቸው ጊዜ በተናገረው ቃል ኪዳን እንደሚፈጽም ተረድተው የቆዩት በቃሉ የቆዩት ሁለቱ ብቻ እንደሆነ እንመለከታለን። ስለዚህ ብዙዎች የመሰከሩለትን ብሎ ሐዋርያ ጳውሎስ ሲል ብዙዎች እንኳን ከመስመር ቢወጡ የእግዚአብሔር ቃል እውነት ይሄ ነው ብለው ጨብጠው የተሸጋገሩት የመሰከሩት መስዋዕትነትን እንኳን ቢያስፈልግ የከፈሉት ጥቂቶች ናቸው ማለት ነው። ስለዚህ ብዙዎች የመሰከሩለትን በሁለተኛ ደረጃ ደግሞ ከነም የሰማሁን ሁለተኛ እኔም እንደዚሁ ያን አቋም ይዤ ሌሎች ያቀበሉንን ይዤ እኔም ደግሞ የቃሉን ተረድቼ ላንተ ያስተላለፍኩትን በሶስተኛ ደረጃ አንተን ደግሞ ለሌሎች ለታመኑ ሰዎች እንደዚያው የቃሉን እውነት በግልጥነት አስተላልፍ ብሎ አደራ ይለዋል። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሩ አጥምቁ ብሎ እንዳለ ሐዋርያ ጳውሎስም ልክ እንደዚያው ተጠንቅቆ ለታመኑ ሰዎች እውነተኛውን ቃል አስተላልፍ ብሎ ይመክረዋል። እዚህ ላይ ሐዋርያ ጳውሎስ ሌላ ጠንከር ያለ ሐሳብ የጠቀሰው እንደገና የጠቀሰው ይሄ ማስተላለፍ ራሱ አቅም እንደሚጠይቅ ጽናት አቅም ይጠይቃል። የጌታ ደቀ መዝሙር መሆን በቃሉ የመጽናት አቅም ይጠይቃል። የእግዚአብሔር ቃል እንዲህ ይላል ብሎ ጸንቶ መቆም አቅም ይጠይቃል። የምን ይጠቅም? የጸጋ አቅም፣ የመንፈስ ቅዱስ አቅም፣ የእግዚአብሔር አቅም፣ በእግዚአብሔር የመታመን አቅም ይጠይቃል። ከዚያም ጋር ደግሞ የራስም ውሳኔ ይጠይቃል፣ የራስም ቁርጠኛነት ይጠይቃል። ስለዚህ እዚህ ሶስት ምሳሌዎች የጠቀሰው ሐዋርያ ጳውሎስ እንደ ወታደር ብሏል። እንደ ወታደር በራሱ ሐሳብ ግራ ቀኝ አይልም፣ ለተላከበት ተልእኮ ጸንቶ የሚቆም ነው ይለዋል። እንደ ስፖርተኛ ዲሲፕሊን የሚጠይቅ ጉዳይ ነው የስፖርት ጉዳይ። ልክ እንደዛው ጸንተህ ብሎ ይለዋል። ሶስተኛ እንደ ገበሬ። እነዚህ ሶስቱም አቅም የሚጠይቁ ስራዎች ናቸው። ወንጌልም እንደዚያው በእግዚአብሔር ቃል ጸንቶ የመቆም የእግዚአብሔርን ቃል አደራ ይዞ የማስተላለፍ ጉዳይ ጽናት ይጠይቃል፣ አቅም ይጠይቃል፣ ጸሎት ይጠይቃል፣ በእግዚአብሔር መታመንን ይጠይቃል። አራተኛ እንደዚሁ ሐዋርያ ጳውሎስ እንደ ኢየሱስ ክርስቶስ በወንጌል እንደሚሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ምዕራፍ 2 ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ 4 ይጠቅሳል። ሶስቱን ጠቅሶ እንደ ኢየሱስ ክርስቶስ
ኢየሱስ ክርስቶስ በመጣ ጊዜ ብዙ ጫና ደረሰበት ከእስራኤላውያን የእግዚአብሔርን ቃል ሲያስተምር አልገነዘባሉ እስራኤላውያን ነገር ግን ጌታ ኢየሱስ ቃሉን ጸንቶ ያስተምራቸው ነበር የጌታ ኢየሱስ ክርስቶስን ምሳሌ ተመልከት እንዲያው መከራ ተቀበል ጽና ብሎ ይለዋል ስለዚህ ሐዋርያ ጳውሎስ ጌታ የኛ ምሳሌ ከማን ነው በቃሉ የመጽናትን ምሳሌ የምንማረው ከጌታ ኢየሱስ ከሐዋርያ ጳውሎስ የሐዋርያ ጳውሎስ ልጁ ከሆነው ከጢሞቴዎስ ሌሎችም ሐዋርያት የጌታ ኢየሱስ ክርስቶስ ሐዋርያት ጸንተው በቃሉ ከይሁዳ በስተቀር 11ዱም ጌታ ባስተማራቸው አቋም መስዋዕትነት ከፍለው እንዳለፉ የእግዚአብሔር ቃል ይናገራል የባለ አደራ ሰዎች እንደሆኑ የእግዚአብሔር ቃል ያስተምረናል በቤተ ክርስቲያን ታሪክ ዘመን የእግዚአብሔር ቃል ምን ያክል ተጠብቋል መጽሐፍ ቅዱስ ምን ያክል ተጠብቋል የቤተ ክርስቲያንን ታሪክ ስናጠና ብዙ የታሪክ ዘመናት ቤተ ክርስቲያን መጽሐፍ ቅዱስን የእግዚአብሔርን ቃል ጥላ ሆ ብላ በራሷ መንገድ እንደሄደች ነው የምንመለከተው የአውሮፓ ቤተ ክርስቲያን ምን ይያልኩ መሰላችሁ ጌታ ኢየሱስ አስተምሯቸው ቃሉን አስተምሯቸው አደራ ብሎ ካለው ቃል ቤተ ክርስቲያን ከመስመር ውጭ ከጫውታ ውጭ ሆና የሄደችባቸው ዘመናት ብዙ ነው ከዚህ ጋር የጸሎት ትጋት ለቤተ ክርስቲያን ዋናና ወሳኝ ነው ቤቴ የጸሎት ቤት ይባላል ነው ጌታ ያለው ቤተ ክርስቲያን የጸሎት ቤት ናት የቤተ ክርስቲያን ህልውና በጸሎት ውስጥ ነው በእግዚአብሔር ቃል ውስጥ ነው አስተምሮዋና ጸሎቷ በእግዚአብሔር ቃል የተመሰረተ እንዲሆን የእግዚአብሔር ቃል ስለሚያሳስበን ነው ስለዚህ በሬዲዮ ምንስበክ በቴሌቪዥን ምንስበክ በሌላ ቴክኖሎጂ ውጤት በሆኑ ልዩ ሚዲያ መሳሪያዎች ምንስበክ መሰበክ ያለበት ሕያው የእግዚአብሔር ቃል ከመጽሐፍ ቅዱስ ነው መጽሐፍ ቅዱስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ለዘላለም ሕይወት ያስተማረውንና የሞተበትን የተነሳበትን ሕይወት የሚገልጥ መጽሐፍ ነው አራቱ ወንጌሎች የማቴዎስ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው የማርቆስ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው የሉቃስ ወንጌል የመድኃኒታችን የጌታችን የኢየሱስ ክርስቶስ ወንጌል ነው የዮሐንስ ወንጌል የመድኃኒታችን የጌታችን የኢየሱስ ክርስቶስ ወንጌል ነው ስለዚህ ጌታ ወንጌልን ስበኩ ብሎ ስለን ይሄን አድራስ ሲሰጠን የምንሰብከው ኢየሱስ ያድናል የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ እግዚአብሔር ልጆች የሆኑ ስልጣንን ሰጣቸው እንደምለው እንደ እግዚአብሔር ቃል የምንሰብከው በኢየሱስ መዳን የዘላለም ሕይወት ማግኘት እንዳለ ነው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ እንደሚለን የኢየሱስ ክርስቶስን አዳኝነት እንሰብካለን ኢየሱስ ክርስቶስ ከሞት ፍርድ እንደሚያድነን እንሰብካለን እግዚአብሔር የላከው ደሙን ያፈሰሰው በመስቀል ላይ ተሰቅሎ የሞተው የተቀበረው ሞትን አሸንፎ በሶስተኛ ቀን የተነሳው የኃጢአታችንን ዕዳ ከፍሎ ነፃ ሊያወጣን የምስራች ብሎ ወንጌልን የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ያድናል ብለን
እንሰብካለን። ሰው በኢየሱስ ክርስቶስ ከዳነ በኋላ አዲስ ፍጥረት ነው። ሁለተኛ ቆሮንቶስ 5:17 እንደሚለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ የእግዚአብሔር ቃል ይነግረናል። ስለዚህ በወንጌል የዳነ ሰው አዲስ ፍጥረት ነው። የሚመራውም በእግዚአብሔር ቃል በመጽሐፍ ቅዱስ ነው። በቅዱሳን ህብረት በአንድነት የወንጌልን ተልእኮ ወንጌልን የማሰራጨትን አገልግሎት ይፈጽማል ማለት ነው። ለቤተ ክርስቲያን የተሰጠን ማንዴት ይሄ ነው። የቤተ ክርስቲያን የተሰጠን ተልእኮ ይሄ ነው። ወንጌልን ማሰራጨት፣ ኢየሱስ ክርስቶስ ያድናል ብለን እንመሰክራለን። በእውነቱ ሁላችንም አካሄዳችንን መንገዳችንን በዚህ በእግዚአብሔር ቃል እየፈተሽን በንስሐ እየታደስን መልሰን ራሳችን ለእግዚአብሔር እየሰጠን በእውነት መንገድ እየሄድን ለሌሎችም በረከት እንድንሆን ይሄ ጥሪ ጌታችን ኢየሱስ ክርስቶስ መድኃኒታችን የሰጠን ወንጌልን እንድንሰብክ እንድናስተምር ደቀ መዛሙርት እንድናደርግ የሰጠን አደራ የምንፈጽመው በዚያ አቋም ነው። ይሄ ዓመት 2010 ዓመተ ምህረት ለሁላችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠንን የወንጌልን አደራ በራሳችን ጠብቀን በዚያ አቋም ጸንተን ፍሬያማ ሆነን ለሌሎችም በረከት ልንሆን እየጸለይን እርስ በርሳችን ማገልገል ይኖርብናል። የማንንም አቋም የምንለየውና የምንፈትሸው በዚህ በእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ለዘላለም ጸንቶ ይኖራል። ከትውልድ ወደ ትውልድ የሚሸጋገረው የወንጌል እውነት በእኛም ዘመን በጠራ አቋም በጽኑ አቋም አገልግለን ለሌሎች ለትውልድ የምናስተላልፍ እንዲሆን እግዚአብሔር ሁላችንንም ይርዳን፣ ማስተዋልንም ይስጠን፣ ልባችንንም ይጠብቅ። እርስ በርሳችን የምንተናነጽበት ዘመን ይሁንልን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አገራችንን እግዚአብሔር ባርኮ ቤተክርስቲያናችንን ሁሉ ባርኮ ሁላችንንም ይህንን ዘመን ለበረከት የምንሆንበት ያድርግልን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን።